طبعا ደሞ ብዙ በብዙ ይወደድኩት ብዙ ነገሮችን ሲወራም ይሰማውት እንደውም በስምናነሳችሁ ይሄ አራተኛው ዝም ከመል ብዬ ያ ማህበረሰባችንንም እንደውም ከተወሰነ ባህላችንንም እንት ነው የሚል ነገር አለና ዝምታም ምርጥበት አይተን እንዳላየን እናልፋባችሁ ብዙ ነገሮች አሉና ዝም ከመል ብዬ ብዙ ሐሳቦች ወጥ ይዟልና ደሞ በየሁለት ሁለት አመቱ ነው መጻፎችሽ የሚታተሙትና ዝም ከመል ብዬ ነው እንዴ ማባላፊነትን ከመወጣት ሳንስተርም ብዙ ነገሮች አሉትና ብዙ ነገር ያስተምራናል በተለይ ደግሞ እዚህ ላለ ነው በዚህ አጋጣሚ ያው ብዙ ነገር ላይ ዘመንላለን እኛ እዚህ ሀገር ያለን ሰዎችና በዛው መልክትሽን ስለዚህ ምን ከመል ብዬ እናወራ አዎ ዝም ከመል ብዬ እንግዲህ 7 አመት ሬዲዮ ላይ አገልግያለሁኝ እና ምን ይፈጠራል መሰለ ሬዲዮ ላይ ስትሆን ለምሳሌ አንድ ዶክተር ስለ ሳምባ ነቀርሳ ወርች ከሆነ ማለት ነው ኢንተርቪው ያደረገ ከሆነ ሲምፕተሞቹን ይናገራል እና ለክ ፕሮግራሙ ሲያልቅ የስቱዲዮ መብራታችን ይበራል እንዳለ በቃ የስልክ መብራቱ ማለት ነው ዶክተሩ ያልጠየቃቸውን ጥያቄዎች ለእንትን ለማለት ወይ እንዴት እናገኘው ወይ ምናምን የሚል ነገር ግን አሁን አንድ ምሳሌ ነው የሰጠው ለምሳሌ ስለ ተዳር አውርተን ከሆነም ያ ችግር ያለባቸው ሰዎች እንደዚህ ይደውላሉ አንዳንዴ ሰዎች ዘው ይኖሩና መልስ ይሰጡልናል አንዳንዴ ጥያቄ እንጽፋለን ሪሰርች እናደርጋለን ምናምን እናደርጋለንና አንዳንድ ጊዜ ደግሞ ተደነግጣለህ የምትሰጠው መልስ ታጣና ማለት ነው ዝም ብሎም ስልክም ይደውል ሰው አለ እና ምን ተፈጠረ የዛን ጊዜ አንድ እህታችን ደውላ ለምሳሌ እንዲ አይነት ችግር አለብኝ ብትልህ ምታዩ እሷን ችግር ብቻ ነው ከጀርባ ያለውን ነገር አታይም ወይ በደለኛ ያለችው ሰውዬ ምን እንደሆነ አታይም ከሷ ጋር ብቻ ስለምታወራ ማለት ነውና እኛ ምን ሰጠው ምክር እኔ ራሴ ፐርሰናል የምሰጠው ምክር በቂ መስሎ አልታየኝምና ራሴን ትምህርት ቤት አስገባሁኝና ላይፍ ኮችንግ ትምህርት ተማርኩኝ ማለት ነው አትሊስት በዚህ መልኩ ትልቁን ፒክቸር ያያየው ምክር መለገስ እንድችል ማለት ነው እና ላይፍ ኮችንግ ውስጥ ከገባሁ በኋላ ያው ሰዎች እንትናቸውን ችግራቸውን ለማካፈል የህይወት ተመክሮ ማስተማር ስለሆነ በተደጋጋሚ ይመጡ ጀመር ሰዎችና ሁልጊዜ የሚነግሩኝ ነገሮች ሁልጊዜም ባይሆን ተመሳሳይ የሆኑ ችግሮች አሉ በጣም ተመሳሳይ የሆኑ ችግሮች አሉ እና እነዚህ ነገሮች እያወቅኩኝ እኔ ዝም ከመል ምናልባት በጽፈው ይሄንን በጣም ብዙ ሰው ሊጠቀምበት ይችላል ችግሮቻችን በጣም ተመሳሳዮች ናቸው እና አሁን ዛሬ ካንተ ጋር አውርተን ጨርሰን ነገም ተመሳሳይ ችግር ከሆነ ምናገረው ጥቅም ይሰጣል ጠቅለል ባለ መልኩ ለሁሉም ሰው መልስ እንደሚሰጥ ተደርጎ ቢጻፉ ማለት ነው እና ብዙ ጊዜ ምን ይባላል መሰለ ጥፋቱን ካጠፋው እያየ ዝም ያለው የበለጠ ይጎዳል ይባላል እና እኔ ደግሞ ዝም ማለትን አልመረጥኩም ማለት ነው ለዚህ ነው ዝም ከመል ብዬ የሚል መጻፍ የጻፍኩት አዎ ዘለክ የሬዲዮ እንትኑ በጣም ወደዚህ የመጻፍ ለመጻፍ የሬዲዮ የሰባት አመት ተመክሮ በጣም ጠቅሞሻል ይመስሉ ስንትሩ ሰው የታሪክ መስማት ፈልጋለሁኝ ይሄ ከስራ ፈጠራ ጋር በተያያዘ የጎዳና ላይ የነበረው ሰውዬ ሰው ችግሩን ሲያወራ ማዳመጥ ራሱ ትልቅ ለዛ ሰውዬ ፎይታ እንደሆነ ብዙ ነገሮችን እኔ ተረዳውበት ነውና ስለሱ ታሪክ ነገር እንጂ እንግዲህ የሱ ሰውዬ ታሪክ የእውነት ታሪክ ነው አሁን አሜሪካን አገር እሱም ራሱ ሞቲቬሽን ስፒከር ይባላል ሰዎች ብዙ ብር ከፍለው ገብተው የሚሰሙት ሰው ነው ትልቅ ሰው ነው አሁን በጣም የሚያስከፍለው ዋጋ እንኳን እንትን ሚሊየነር ነው ከሚሊየነርም በላይ ነው አሁን ግን ምንድነው ይሄ ሰውዬ አንድ ወቅት ላይ ጎዳና ተዳዳሪ ነበር ማለት ስራ ነበረው የቀን ስራ ነበረው አሜሪካን ሀገር ከስራ መባረር ቀላል ነው ከስራ ተባረረ ከዛ ቤቱን አጣ መኪናውን አጣ ምናምን የጎዳና ላይ ሰው ሆነ ማለት ነው ግን ብልህነቱ ምንድነው ሰውየው ቁጭ ብሎ አሰላስሎ የራሱን ስራ መፍጠር እንደሚችል
ተገነዘበ ያ ማለት ጥሪው ያ ነበር ነው የህይወት ደወል ስትደውል አቤት ማለት አለብ ጥሪው ያ ነበር ያ ሰው ይሄ ሰው እየከስራ ባይባረር ኖሮ እድሜ ልኩን ኩን የሚሰራበትን አይነት ስራ እየሰራ እንደ ተበሳጨ ይኖር ነበር ማለት ነው ግን ያጋጣሚ ፈቀደለትና ቁጭ ብሎ ሲያስብ አሜሪካን ሀገር ብዙ ብቸኝነት አለ ስለዚህ ብቸኛ የሆኑ ሰዎችን እሰማችኋለሁ እንደፈለጋችሁ ተናገሩ ለኔ ብቻችን ገንዘብ ክፈሉኝና እኔ በደንብ አደምጣችኋለሁ የሚል ማስተዋቂያ ወጣ እና ሲያወጣ ያንን ማስተዋቂያ እንግዲህ ምን ገምቶ እንደሆነም አይታወቅም ግን ምንድነው ኒዱ አስፈላጊነቱ እንደነበረ ገብቶታል እና በቃ ገንዘብ መክፈል የሚችሉ ሰዎች የሚኖርበት አካባቢ ሄዶ ያንን ማስተዋቂያ ወጣ አንድ ሁለት ቀን ስልክ አልተደወለለትም በሶስተኛው ቀን የጀመረው ስልኬ ይላል ይሄ ራሱ የጻፈው ታሪክ ነው በሶስተኛው ቀን መጥራት የጀመረው ስልኬ እስካሁን አላቆመም የራሱን ስራ ፈጠረ ማለት ነው ከዛ ቀጥሎ ደግሞ ለሌሎች ሰዎች ስራ ፈጠረ ምክንያቱም አሁን እሱ ብቻውን የሚመልሰው ስልክ መሆኑ አቆመ ስለዚህ ለሌሎች ሰዎች ስራ ፈጠረ ከዛ በኋላ ዋጋውን ሲጨምር ምን ሲል አልቆመም እያሰፋው መጣ አሁን ስልክ አይደለም አሁን መጻፎች ጽፏል ብዙ መጻፎች ጽፏል ከነዛ በላይ ደግሞ ሞቲቬሽናል ስፒከር ነው 2300 ሰው በተሰበሰበበት ንግግር ያደርጋል እና ግን ያቺ የመጀመሪያው ሐሳቡ ላድምጥ ከመተለው አይተነሳች ናት እስቲ ሰዎች ችግራቸውን እንገሩኝ ለስማቸው ደም ደቂቃው ራስ 3 15 ደቂቃ ነው 15 ደቂቃ ነው ያቀኛው 15 ደቂቃ እስቲ ነበር የመጀመሪያው ዋና ሰውን መስማት ራስ ትልቅ ነገር እንደሆነ የሚያሳይ ነገር ነው ስለ ሁለቱ መስመር የጋሽ መንግስቱ ይመስለኛልና ራስን ለራስ ይቅርታ ስለመስጠት ይመስለኛል ነድጄ እንዳልጠፋባችሁ እኔን ከኔ ያስታርቆኝ ሰዎች ባካችሁ ምትልስነኛ ሶስተኛ በጣም ላንቺም ለ ትልቅ ቦታ እንዳላ ታቃለውና ሰዎች ደሞ ለራሳቸው ይቅርታ ማድረግ ሰዎች ራሳቸውን ስለመወደድ ብዙ ነገሮች ስታነሺ ሰማለውና ኢቭን የሆነ ነገር ጽፈን ፖስት ስናደርግ ለራሳችን ፖስት ያደረግነው ላይክ ለማድረግ ምን ፈራው ነገር አለ ራስን መውደድ የሚለው ነገሮችን ስታነሺ የነበረው ነገሮች ተመልካቾቻችንን ቢሰሙ ደስ ይለኛል ምንድነው መሰለ ይቅርታ ብዙ ጊዜ ምን ቸገረው ማለት ነው ይቅርታ ለሌላ ሰው ምናደርገው ነገር ስለሚመስልን ነው ይቅርታ ለራሳችን ምን ሰጠው ስጦታ ነው ራሳችንን አስቀድመን ይቅር ካለን ማለት ነው ሌላውን ሰው ይቅር ለማለት አንቸገርም ይቅርታ ለራስ የሚሰጥ ስጦታ ነው እና ከዛ ተነሳና ራሳችንን ይቅር ማለት ከቻልን ከራስ መውደድ ጋር እኮ ራስን መውደድ እኮ ሌላ ሰው መጥላት ማለት አይደለም ሌላውን ማግለል ማለት አይደለም ግን እኔን ራሴን አምላክ ባምሳሉ የፈጠረኝን ራሴን ሳልወድ አንተን እንዴት ልወድህ እችላለሁ ሌላውን ሰው እንዴት ልወደው እችላለሁ ያ ነው መሰረቱ ለራስ ይቅር ብሎ ራስ ጋር ታርቆ ለሌላው የሚደረገው ነገር ቀላል ይሆናል ግን ጊዜ ማጥፋት ይመስለኛል አንዳንዴ ተቀይሞ መቀመጥ አለመነጋገር ስፔሻሊ ደግሞ አሁን በኮቪድ ይሄን ሁሉ ካየን በኋላ ዛሬ የነበረ ያልነው ነገ ሳይኖር ሲቀር እንዴት ነው ሁለተኛ ሶስተኛ ቀን የሚተላለፈው ይቅር ማለት ስጦታ ነው ያ የመጀመሪያው ይቅርታ ግን ለራሳችን ነው ከራሳችን ጋር ነው መታረቅ ያለብን እና ለራሳችን ነው ስጦታ ምን ሰጠው ሁሉ ሰው አንድ አይነት ነው ማለት አይደለም ደግሞ የሚያጠፋን ሰው ከይቅርታ በኋላ ራቅ አርጎ ማስቀመጥ ይቻላል ግን ከራስ ጋር መታረቅን የመሰለ ትልቅ ስጦታ የለም ከዛ በኋላ ነው ከሌሎች ጋር መታረቅ የሚመጣው ትክክል ነው እዚህ ሀገር አንድ ነገር አለ ሙዬ ከፖለቲካ ጋር በተያያዘ ተረኝነት የሚባል ነገር አለ አሁን ደግሞ የነሱ ተራ ነው አሁን የነከሌ ተራ ነው የሚባል ነገር አለ በዚህ መጻፍሽ ይመስለኛል ስለ ተረኝነት አሁን እኔ ተራ ነው ለመኖርም ለመርዳትም ብዙ ነገሮች በበጎነት ተጠቀም ነው ተረኝነት ጥሩ ነገር ነው የሚል ነገር አለሽ ትክክል ነው እሱ ነገር ምንድነው የኛ ተራ የሚለው ጽፈት እንዴት ነው በመኖርና በመሞት መካከል ያለ ነው ብዙ ጊዜ የኛ ተራ ሲባል ሰው የሚያስበው የዘር ልዩነትን የቀለም ልዩነትን
ልዩነት ፈልጋ ነው የኛ ተራ እየጻፍኩ ጽሁፍኔ መመሳሰልን ለመፈልግ ነው ልዩነትን ሳይሆን ምክንያቱም ሁላችንም ተመለሰን ወደ አፈርን እንሄዳለን ያ አንደኛውና ዋንኛው አንድ አይነት የሚያደርገን ነገር ነው እና በመመኖትና በመኖራችን መካከል ግን ደግ መሆን መምረጥ እንችላለን የኛ ተራ በህይወት ያለንበት ዘመን ላይ መፋቀርን ይቅር መባባልን ለሰው በጎ ማድረግን እና የመሳሰሉትን መልካም ነገር አርጎን ማለፍ እንችላለን መመሳሳያችንን መፈለጊያ ነው የኛ ተራ የሚለው ጽሁፍ አጥቡ ከቦሎ ሰው በጎነት ካልተጠቀመው ትረኝነት የሚለው ሌላ ነገር ከመን ይሄን ነገር ትረኝነቱን በበጎ ነገር መጠቀም ትልቅ ነገር ነው አዎ በጣም በጣም የወደድኩት አባባልና ጽሁፍ ነው ግን ከጊዜ ያገባ ተያዘ አሁን ብዙ በዲያስፖራዎች ወደ ሀገር ውስጥ እየመጡ ነው ብዙዎቹ ከተለያየ ቁሳቁሶች ድጋፍ ይዞ ሊመጡ ይችላሉ እንግዲህ መጽሐፍትን ጽፎ በአሜሪካ የሰዓት ሁኔታ ስራዎች አሉ ጊዜ የለም ይባላል መጽሐፉ ጊዜሽን ጊዜሽ ላይ ለመጽሐፍ ደሞ ንባብ ያስፈልጋል ያው ውድ ከሰዓት እንዳለች ብትሆኑ 15 ደቂቃ ለጽሑፍ ትጫለሽ እንዴት ይከብደናል ለሚሉ ውጭ ሀገር ሆነው ብዙ የህይወት ተሞክሮ ያላቸው መጽሐፍ ይከብደናል ለሚሉ ሰዎች እንዴት ያልሽበት እንጂ እንግዲህ የኔ እምነት የሰው ልጅ ለመረጠው ነገር ጊዜ ይኖረዋል ለምን መርጠው ነገሮች በሙሉ ጊዜ ያለን ለምሳሌ መሮጥ የሚወድ ሰው መግቡ ይቀርበታል እንጂ ወጥቶ ይሮጣል የሚመጣጥ የሚወድም እንደዛው ሌሎችን ሾፕ ማድረግ የሚፈልግ ሰውም እንደዛው የሰው ለፍቅሩ ጊዜ ያጣም እና ለምሳሌ እኔ ያንን ሪዚስተንስ ለመስበር ማለት ነው ምክንያቱም ቆይ ነገ ጽፋለሁ ቆይ ነገ አነባለሁ ቆይ ነገ የምትለዋን ነገር ከውስጤ ለማውጣት በየቀኑ 15 ደቂቃ ቀመጣለሁ ምጽፈው ነገር ኖረኝም አልኖረኝም ደስኬን አስተካክዬ ወረቀትና እርሳሴን ይዤ ቁጭ እላለሁኝ ተጻፈም አልተጻፈም ማለት ነው ሜቢ አፍት ላይንም ላወጣ እችላለሁ አይዲያዎች ካሉ ላጠነክራቸው እችላለሁ አንዳንዴ ደግሞ ምንም ነገር ላይ ኖረኝ ይችላል ብዙ ጊዜ ምንም ነገር ላይ ኖረኝ ይችላል አንዳንዴ ደግሞ ቁጭ ባልኩበት አንድ ነገር ጽፌ ልጨርስ እችላለሁ ግን ያንን ነገር ለመስበር በትክክል በየቀኑ ከሰኞ እስከ ዓርብ ማደርጋቸው ነገሮች ናቸው እነዚህ እና ለኔ ረዳኛ ነው ዲሲፕሊን የሚባለው ነገር ነው እና በስነ ስርዓት ቁጭ ብዬ እነሱን ነገሮች አደርጋለሁኝ እንግዲህ በየሁለት አመቱ ማፈልቀውም ለዛ ሊሆን ይችላል ብዬ እንጠብቃለሁ አምስተኛውን እንጠብቃለን ከጋዜጠኝነትና ከድርሰትና ከግጥም ውጪ ወደ ጋዜጠኝነቱ ሜዳል ይደርሳልና የሬዲዮ አትላንታ ውስጥ የሚታለፍ የሬዲዮ ሆስት አንድ አራት ምናምን ሆናችሁ ይመስለኛል እንግዲህ አንድ ላይ እንትን የምትሉት ጋዜጠኝነቱ ውስጥ እንዴት ነበር እዚህ በተለየ ደግሞ እሱም ፍቅር ነው ከፍቅርነቱ በላይ ግን ምንድነው የተረዳሁት ወደ አትላንታ በመጣሁበት ጊዜ አንዳንድ ለኛ ቀላል መስለው የሚታዩን ነገሮች ወይ ይሄንንማ የሶስት አመት ልጅ ያደርጋዋል ብለን እናስባቸው ነገሮች የሚያስጠንቋቸው ሰዎች ሊኖሩ ይችላሉ እንግዲህ ሬዲዮ ሲጀምር የተጀመረበት ምክንያት ያ ነው እኛ የምናቀውን ነገር እናካፍል ለኛ ቀላል መስለው የሚታዩን ነገሮች ለሌሎች ሰዎች ከባድ ሊሆኑ ይችላሉና ከዛ እንጀምር በሚል ነው የተጀመረው እያደረግን ይሄንን ነገር በጠይቁልን ይሄን እየተባለ ከነበርንበት ከመጀመሪያው አትንሽ ቦታ ወደ ሌላ ትልቅ ስቱዲዮ ገባን ከዛ ያን ሰዓት ፕሮግራም ነበር ከዛ ወደ 2 ሰዓት ተሻገረን ከዛ እንደዚህ እየተባለ ብቻ አድማሳችን እየሰፋ መጣ ማለት ነው እና አንድ መምህሬ ምን ይላሉ መሰለ በጣም እምወደው አባባል ነው ልትሰጥ የምትዘረጋበት ልትሰጥበት የምትዘረጋው እጅህ መቀበያ ነው ይባላል እኛ ምናቃተን እንስጥ ብለን እጃችን ዘረጋን ተቀባዮች ግን እኛ ሆነን የተማርነው ያደግነው ወደ ተሻለ ቦታ ይሄድነው እኛ ሆነን ዛ ሬዲዮ ስቱዲዮ ውስጥ የነበርነውና የሰው ልጅ ለመስጠት እጁን መዘርጋት ትልቅ ባል ያለው ነገር መሆኑን የተማርኩበት መንገድ ነው ለኔ ለህይወቴ በጣም ብዙ ነገሮች ተመረይበታለሁ ምክንያቱም አንድ ዶክተር ኢንተርቪው ባረከ ቁጥር የምታገኘው ነው ከታስብ በጣም ብዙ ሬንጅ ያላቸው ሰዎች በጣም ኢቭን
50 አመት በተዳር የኖሩ ባልና ሚስት ኢንተርቪው አርገን እንዴት ውበት ያለው ነገር ተማረን መሰለ ከነሱና ብዙ ውበት ያላቸው ነገሮች ወደኛ ህይወት ነው የገባውና ለዛ በጣም በጣም ትልቅ ምስጋና አለኝ። ትልቅ የትምርት የሰባት አመት ትምርት ቤት ነው ምለውኒ ሬዲዮ ፕሮግራሙ ነው ሰባት አመት ነው የሰራነው። ያው በኮሮና ተዘጋ ከዛ አልተመለስንበትም። እንግዲህ እንደ እግዚአብሔር ፈቃድ ደግሞ እንመለስበት ይሆናል። የጳጉሜ ኢትዮጵያ ሲሚል የሆነ የባለ ማከል ይመስለኛል እዛ ላይ የተሳትፎች ነበሩና ከተላልዩ ሌሎች ደራሲያን እነኚህ ሌሎች ሞቲቬሽናል የሆኑ ንግሮች የሚያደርጉ እንትኖች አሉና እዛ ላይ ተሳትፎ ነበርሽ? አዎ ጳጉሜ ለሶስት አመት አካባቢ ከነሱ ጋር ሰርቻለሁኝ። እንትን ብዙ ጊዜ መድረክ መሪ ነኝ እኔ ጳጉሜ ላይ ለመድረክ መሪነት ነው የሚመለመሉኝ። ያን አዲሱ አበበ እነታማኝ ማናት ደሞ ዶክተር መንበረ ሌሎችንም ሰዎች ጳጉሜ በሸለማቸው ሰዓት ከጀመሩበት ሰዓት ጀምሮ አሁን አራተኛ አመታቸው ነው። አራተኛ አመታቸውን ሲያከብሩ ብቻ ነው ያልተገኘሁት እንጂ እዚህ መምጣት ስላለብኝ ለሱም መድረክ መመራ እኔ ነኝ ለጳጉሜ እና ብዙ ትልልቅ ስራዎችን ሰርተናል። ለዛ ማን ነበሩ ደግሞ አንድ ፕሮፌሰር ጌታቸው ዶክተር አድኛው ወርቁም እናም ተሸልመዋል። አጠገበኝ ወሬ የሚባሉት አሃዱ ሳብሪ አጠገበኝ ወሬ ልክ ነው የሆነ ፎቶ ከተቀበለማች። አዎ አዎ ብዙ ትልልቅ ሰዎች የተሸለሙበት ቦታ ነው። እናም ሳይገርም ይሻል። አዎ ዓለምኝ እኮ ከዛም በፊት ብዙ ነገሮች አዎ በጣም ማከብራት ማደንቃት ትልቅ ሰው ትልቅ እህት። አይ ልጅነት ህልምሽም ነበር? አዎ ከዛ በኋላ ዛው ነው የተዳርጓደኛሽ? አዎ የመጋኘት ሁኔታ የነበረው እንዴት ነው? ከስራሽ ጋር በተያዘ የሚደረጉ ድጋፎች? አዎ እምልህ ባለቤቴ አሁን በህይወት የለም። ስለዚህ ብዙ ባላወራ ስለሱ መርጣለሁኝ እንዳረብሽ ለማለት ነው። ግን አው 25 አመት አብረን ነበርን ሰው አሁን ካለፈ ትንሽ ቆየት ብሏል። ከዛ በኋላ ወደ ሀገር ቤት ሲመጣት ይደቱ ይመስለኛል እንግዲህ በ18 አመት ሽካውጣሽ በኋላ ባለፈው የጠቅላይ ሚኒስትሩ ጥሪ ከመጣ በኋላ ነው ወደ ሀገር ከናለሳይ ጋር ከዛ በፊት መጥቻለሁ። አንድ ሁለት ጊዜ መጥቻለሁ ቢሆንም ግን ከመሐከሉ ላይ ለረጅም ጊዜ አልመጣሁም። እና ያው የዛሬ 3 አመት እንግዲህ ሁሉም ሰው መግባት ወደ ሀገሩ ይግባ በተባለበት ሰዓት ያን ጊዜ መጥቻለሁ። ወደ ጽፍ ጽፈሽ ነበር ወደ ረጅም አመት ከረጅም ጊዜ በፊት የመጣው ሀገር ይልምል ምን እንደሚያጋጥመኝ አላቀም ማን እንደሚያጋጥመኝ አላቀም ግን ወደ እናት ሀገሬ ይርኩ ነው የሚል ነገሮች አሉ። ከዛ ምን አጋጠመሽ ሲስምጪ በቅሎ ቤት እንዴት አገኘሻት? ለጅነት የማገኛ ይመስለኝ የሚል ሰው አው አው መጽሐፉ ላይ አለ ልጅነቴን ቀሙኝ የሚል የተደበላለቀ ስሜት ነው ማለት እናቴ በህይወት መኖሯ አክስታጉቶቼ ማግኘቴ እጅግ በጣም አስደስቶኛል። ውበት ያለው ጊዜ ያሳልፍ ያለውኝ ቢሆንም ግን ሌሎች ደግሞ የከፉኝ ነገሮች ነበሩ ማለት የትኛው መሸታ ቤት የትኛው መኖሪያ ቤት መሆኑን የማይታወቅበት ዘመን ሆኗል ነበር ያኔ ሲመጣ። እነሱ ነገሮች አስከፍተውኝ ነበር። ጎዳና ላይ ፈሰው ያዩዋቸው ህፃናት አሳዝነውኝ ነበር። ብዙ ያው ዝም ማለት ስላልመረጥኩ ማለት ነው ዝም ከመል ብዬ አይደለም መጽሐፉ። አዎ እነዛ የከፋፉኝን ነገሮች ደግሞ ያስደስቱኝንም ጭምር የከፋኝን ብቻ ሳይሆን ያስደስቱኝንም ጭምር ጠለቅ አድርጌ ጽፌያቸዋለሁኝ። ለምሳሌ የአበሻ ቀሚስ በቻይና መሰራቱ በጣም ካስከፋኝ ነገር አንዱ ነው። ለሰው ላይ ገባው ይችላል። ለእኔ ግን ስሙ ራሱ ሀበሻ ቀሚስ ነው የሚለው እንዴት ነው የሀገሬ ሸማ የሚሰራው ሰው ጦምን እያደረ ቻይና የሚከብርበት ምክንያት ምንድን ነው የሚል ቁጭት ነበረኝ ውስጤ። እና እነዛ ነገሮች በሙሉ ጽፌያቸዋለሁኝ። ትክክል ነው ስመጣ ምን እንደሚጠብቀኝ ማላቅም ነበረ ቱ ቢ ሆነስት። መጀመሪያ ስመጣ ኢትዮጵያ ከኢትዮጵያ ወጥቼ 10 አመት ቆይቼ ተመልሼ ስመጣ ያኔ HIV የሰፈነበት ጊዜ ነበርና
بمدى ده سدس سبع سوتش موتة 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 من عم بلو عند اللي كان قرن جريا إثيوبيا سمتا مني تبقى أني هون يالكون ممد أو جزيوم ندزي بقربة تمل الشالة ما هون كسوس تمت وحال عنو تمل الشي مد داوتنا عندان دي متلاونا قر قل ملكامون كان السهزن دا قول جزي ملكامون بتشايان السان مكاير ياللبتن داقمو متوي اللبنم لدقات بر مكفت عاللبن للاوت بر مكفت عاللبن نزي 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 نقروش ملكامناتشو ملكامونو هال بدعام امي امامرو بزفوقوش تنستو هال قن ياتشي تنشو هالج ويم دمو كالا بالا بيت اللي جم التاسعد روا متاسعد قوا النات بلتو يادرالوي يمي لوم تياكي عورو من نسات عاللبت يعني تشقر يعنو يهنيون يادقون مايت بجاس هون يودوك اون مي مايت هاك مالينينا هولتون ملما زامري موكر كوبا بوتانو ولما ترشاو تشوكا ويندرنا موي عن باتنجري هون توبيا لاتش باتوني تال زرنا تال لاتش بات اميركا لينجري ياو ያለው አለ እንግዲህ ወዳጅና ጣናትም የሚለይበት ጊዜ ነው በጣም ርካታ ፈተናዎች ከውስጥም ከውጭም ኢትዮጵያ ነው ያጋጠመበት ወቅት ነውና ዘናንተ ጋር ያለው እንቅስቃሴ ምን ይመስል ነበር ደግነቱ ደግሞ ኢትዮጵያኖች ከመቼም ጊዜ በላይ አንድ ሆኑበት ነው ይባል ነገር አለና የኖሞሩ እንቅስቃሴ ያለ የቲቻ ዘመዳዎች ዘመቻዎችም ነበሩ እና ዛይ ነበረው እንቅስቃሴ ምን ይመስል ነበር እንደው ተቀለል ባለ መልኩ ማልኩ ታይቶም አይታወቅ ነበረው ምክንያቱም ይሄ ሆ ብሎ ህዝብ የተነሳበት ጊዜ ነው ሆ ብሎ በቃ እንደዚህ አይነት ስብስብ እንደዚህ አይነት አብሮነት እንደዚህ አይነት አለመሰሰት እኔ አይቻላውቅ የሚጽፈው ሲጽፍ ሰልፍ የሚወጣው ሰልፍ ሲወጣ ቤቱ ቁጭ ብሎ ትዊት የሚያደርገው ትዊት ሲያደርግ በየሸንጎ ሲገባ ማለት አሁን ምርጫው የፕሬዝዳንቱ ምርጫ ይሻላል ብለን ይመረጥናቸው ሰው አሉ ነበሩ አሁን ደግሞ እንግዲህ የሚከተለው ዙር ላይ ላይሻሉም ለነላቸው እንችላለን ግን ምርጫ ላይ ራሱ መሳተፋችን ብዙ ብዙ ነገሮችን አቅማችንን እንደ ኢትዮ አሜሪካንስ አቅማችንን ያሳየንበት ጊዜ ነው በሁሉም መስኩ ማለት ይቻላል እና ይሄ ትልቅ ነገር ነው ለራሳችንም እዛው ሀገር ለምንኖረውም ሰዎች እነዚህ ሰዎች ሊያጠቁን ይችላሉ ስለዚህ አንርገጣቸው የመባለን እድል ለራሳችንም ያሳወቅንበት ጊዜ ነው እና እንዲህ አይነ ቀደም ያልኩት ነገር ይሄ ነው የተሻለ መሆንን እንችላለን ጠንካራ መሆንን እንችላለን አቅሙ አለን ይሄው አየ ነው እና ወደዛ መሄድ አለብን አሁን ግን የታየው በሚገርም በሚደንቅ መልኩ ውበት ነው በቃ አንድነት አብሮነት ስስት የሌለው በለጥኩሽ በለጥሽኝ የሌለው ማለት ያንን ማድረግ ያልቻል ነው ሁልጊዜ የመጠላላት ነገር አይደለም ኑሮም ቀላል ስላል ሆነ ነው ኑሮን ለማሸነፍ በመንታገልበት ጊዜ ማህበራዊ ግንኙነታችን እየሸሸ ይሄዳል እየራቀ ይሄዳል አሁን ግን ያለው እንዴው አለቃዬንም ቢሆን አስቀፈቅ እጂ ሰልፍ ወጣለሁ ባይከፍለኝም ሰልፍ ይሄዳለሁ ትንሽ ደቂቃዎች ወስጄ ሄጄ መርጣለሁ ቤቴ ቁጭ ብዬ መሳይን ሳልበላም ቢሆን ትዊት አደርጋለሁ የሚል ወገን ያለውና በዚህ በጣም ኮርተናል በጣም ነው ደስ የሚለው ንቅናቄው አንድ ቦታ አይደለም አንድ አካባቢ አይደለም እኔ ከጫፍ እስከ ጫፍ the nation ነው የተደረገው በጣም ደስ የሚል ነገር ነበር እዚህ ወራን እዛ ያለው ነገር በጣም እንከታተል ነበርና ያው ይሄ አንድነታችን አይጥፋብን ነው የምንለው ከተመጣ በኋላ ምያውን ድጋሚ ደግሞ ጥሪ መጣ በጠቅላይ ሚኒስትሩ ያንንም ጥሪ ሲደረግ መጣሽ አሁን ጥሪ ተደረገና ዲያስፖራዎች ይገናን ባል ባገራችሁ እንድታከብሩ የሚል ነገሮች መጡ ጥሪውን ተቀበለሽ መጣሽ አመጣጡ የነበረው ሂደት እዚህ ከመጣሽ በኋላ ምን እንቅስቃሴዎች ነበሩ ከመጣ በኋላ ብዙ እንቅስቃሴ የለኝም ያው ከቤተሰብ ጋርም ትንሽ ጊዜ ማጥፋት ስለነበረብኝ ማለት ነው አሁን ግን ከዚህ በኋላ እስከመመለስ ድረስ ባለኝ ሰዓት ያው አትሄጅ ማነው ዝም ከመልብዬ የሚለው መጽሐፍ ሙሉ ለሙሉ
لاباي قدب ستوتا يسطوت مصحف نو كنا مفتو جمر منم نجر 10 سنتيم ساينسا بغنزبي ياساتبكونتنم كذا بتجماري دغمو ياو قدبو مصحف اسكتشط ادرسنا قدبو غنزاب اسكاسفلقو درس مصحف يتاتما لقدبو نديول بميل ستوتا يسطوت مصحف نو نا ياو بادو جاچون اتمطو سلاتوالي ስንም እሱ እንግዲህ አሁን ከዚህ በኋላ ያለው ሰዓቴ መጽሐፉን ፕሮሞት ማድረግ ይሆናል ብዙዎች እንዲገዙ እና ገንዘቡ ደግሞ ለአባይ ገቢ እንዲሆን አይ ቲንክ መሰረታዊ ለውጥ ማምጣት የምንችለው ምንድነው በጦር ጊዜ ቄሱ እየቀደሰ ገበሬው እያረሰ ይባላል አይደለም አዎ በዛ የተነሳ እንግዲህ ደግሞ ይሄንንም ጎን ለጎን እናስቀዳለን ብዬ አስባለሁ እንጦጦ የልስ የቱሪስት መስብ ቦታዎች አዲስ አበባ ውስጥ ይዞር ሽወታ አለ እንትኑን ብቻ ነው ያየሁት ዩኒቲን ዩኒቲ ፓርክ ናይቻለሁ አሁን እንዴት ነበር ማሰብ ከመችለው በላይ ማሰብ ከመችለው በላይ በጣም በጣም ምንድነው አውትሳይድ ዘ ቦክስ ቲንኪንግ የሚባል ነገር አለ ይሄ ተመሳሳይ ነገር ማድረግ ሁሉ ጊዜ ይቻላል እንትና የሰራውን አምጥቶ ይሄ ግን በቃ ምንም ያልጠበቅኩት ነገር ስለሆነ ካይምሮ ወጭ ውበት ያለው ነገር ሁለተኛ ባጼ ምኒልክ ጊዜ እንደዛ አይነት ውበት ያለው ነገር ተሰርቶ እንደነበረ ማየቴ በጣም ነው ያስደነቀኝ በቃ አሚ እኔ አፌን እንደከፈትኩ ነው ቱራርጌ ጨረስኩት ያንንም ቦታ በጣም ተደስቼበታለሁ መኖሩ ትልቅ ሀብት ነው ይሄ የኛ ተራ ነው ደግ ለመሆን ለመደጋገፍ አብሮ ወደፊት ለመራመድ በቅንነት ወደፊት ለመሄድ አገራችንን ወደ ተሻለ ቦታ ለመምራት የኛ ተራ ነው እና ተራችንን ደግሞ እንጠቀምበት በመልካም ለመልካም እናርገው እንጠቀምበት ለማለት ነው እሺ እናመሰግናለን ተመልካቾቻችን በድጋሚ መልካም ገና ባል ይያልን ሊከጋጭተኛ ከገጻሚ ከደራሲ ተላዩ በጎ አራጓ ስራዎች ላይ እንደምትጻፈው መብየት መንግስቴን የነበረን ቆይታ የኔ መስል ነበር ስለነበረን ቆይታ እናመሰግናለን ሙዬ እኔ ምጭ ጋር እያመሰግናለሁ ጋዜጠኛ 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 ጋዜጠኛ